አራት ርዕሰ ጉዳዮችን አካቷል የዜና መጽሔቱ። ቀዳሚው ወደ ጅማ ይወስደናል። ካለም ዜና እንደተከታተላችሁት በኦሮሚያ ክልል ጅማ ዞን ሊሙኮሳ ወረዳ በንጹሃን ዜጎች ላይ በታጣቂዎች የደረሰውን ጥቃት በስፍራው ተገኝቶ ለማጣራት አለመቻሉን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ አርብ ሚያዝያ 15 ቀን 2013 በደረሰው ጥቃት ሲቪል ዜጎች ላይ ጉዳት መድረሱን ቢያረጋግጥም እስካሁን መርማሪ ቡድኑን ወደ ስፍራው ለመላክ አስቻይ ሁኔታ ለመኖሩን ገልጿል። እንዲያም ሆኖ ከጥቃቱ በኋላ በስፍራው የደረሱት የክልልና የፌደራል የጸጥታ አካላት ሊደርስ የነበረውን ተጨማሪ ጉዳት ማስቆማቸውን ኮሚሽኑ መረዳቱን አመልክቷል። ከአካባቢው ባለስልጣናት በጉዳዩ ላይ ተጨማሪ መረጃ ለማግኘት የተደረገው ጥረት ግን አልተሳካም። ስዩም ጌቱ ከአዲስ አበባ ዝርዝሩን ልኳል። በኦሮሚያ ክልል ጅማ ዞን ሊሙኮሳ ወረዳ ቀጮ ክርክርና ጋሌ ቀበሌ አርብ ሚያዝያ 15 ቀን 2013 ዓ.ም ተመረተ በታጠቁ ኃይሎች በንጹሃን ላይ ጉዳት መድረሱ ተነግሯል። ዶቼቬሌ ስለ ጉዳዩ መጠንና ተጎጂዎች አሁን የሚገኙበትን ሁኔታ ከአካባቢው አስተዳዳሪዎችና ከተጎጂዎቹ ከራሳቸው ለመረዳት ጥረት ቢያደርግም በአካባቢው የስልክ አገልግሎት ተቋርጧል ከተባለ ዛሬ 5ኛ ቀኑ በመሆኑ ጥረቱ አልተሳካም። በኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ መብት ጉዳዮች አማካሪ ኢማድ አብዱል ፈታ ለዶቼቬሊ እንዳረጋገጡት ግን የተፈጸመውን ግድያ ከአካባቢው መረጋጋት ብቻልም እስካሁን ባለሙያዎቹን በስፍራው ለመላክ አስቻይ ሁኔታ አልተፈጠረም። ቦታው ድረስ ደርሰን ምርመራ ለማድረግ አልተቻለም። እውነቱን ለመናገር በትክክል ምን አይነት ሰዎች እንደተገደሉ ትክክለኛ የተጣራ መረጃ የለንም። ነገር ግን በተለያዩ አካላት የሚጠሩ የማቾች ቁጥር አሉ። በመረጃ ደረጃ ያለን ማለት ነው። የተለያዩ አካላት የተለያየ ቁጥር ነው የሚጠሩ። እኛ እዛ ድረስ የራሳችን ባለሙያዎችን ስላላክን ከአካባቢ ካሉ ሰዎችና ከተጎጂ ቤተሰቦች ነው በብዛት መረጃውን ያገኘ ነው። ግን ትክክለኛው መረጃ ትክክለኛ የማቾች ቁጥር ከአንድ አካል በተገኘ መረጃ ብቻ ቁጥሩ ይሄ ነው ብለን ለመጥቀስ ትንሽ ያስቸግራል። ኮሚሽኑ የተጎጂዎችን ቁጥር ለጊዜው ከመግለጽ ተቆጥቧል። ይህም መረጃው በስልክ ከሩቅ የተገኘ በመሆኑ የተለያዩ አሃዞች ይጠቀሳሉ ያሉት አቶ ኢማድ ትክክለኛ የተጎጂዎች ቁጥርና አሁናዊ ሁኔታዎችን ለማጥራት ኮሚሽኑ ባለሙያዎቹን ወደ ስፍራው ይልካል ብለውናል። ከተጎጂዎች ቁጥር አንጻር፣ ከተጎጂዎች ማንነት አንጻር፣ ከጥቃት ፈጻሚዎቹ አንጻር ከርቀት ሆነን ከሰማናቸው መረጃዎች ውጪ በቦታው ድረስ ባለሙያዎችን ልከን ያገኘነው መረጃ የለም። ስለዚህ አሁን ከተለያዩ አካላት የሰማናቸው መረጃዎች ናቸው እኛ ያሉን መረጃዎች ማለት ነው። ዞሮ ዞሮ ጥቃት አድራሹ ማንም ይሁን ማን፣ ጥቃት የተፈጸመበትም አካል ማንም ይሁን ማን፣ ጥሯቸው አንድም ይሁኑ ሁለት ያ ያሳስበናል። ከሁሉም ነገር በላይ ጥቃት ፈጻሚዎቹ ማን ናቸው? በመንግስት በኩል የሚጠሩ ቡድኖች አሉ፣ ሌሎች አካላት የሚጠሩ የተለያዩ አካላት የተለያየ ነገር ይጠራሉ። አሁንም እኛ ማለት የምንፈልገው ባለሙያዎቻችን እዛ ድረስ ሄዶ ትክክለኛ የተጎጂ ቤተሰቦችን አግኝተው ትክክለኛውን መረጃ ማሰባሰብ ብችል ይሄ ነው ብዬ ልነግርህ እችላለሁ። አሁን ባለው ሁኔታ ግን ልነግርህ የምችለው ጥቃት መፈጸሙን በተፈጸመው ጥቃት ሲቪሊያን መገደላቸውን ነው። በወቅቱ የመንግስት የጸጥታ አካላት በቦታው ስለመኖር አለመኖራቸው የኢትዮጵያ ሰብአዊ መብቶች ኮሚሽን አረጋግጧል ወይ ብለን ላቀረብንላቸው ጥያቄም አደጋውን ተከትሎ በዕለቱ ወደ አካባቢው የተሰማሩት የክልልና የፌዴራል የጸጥታ ኃይሎች ሊደርስ የነበረውን ተጨማሪ ጉዳት ማስቆማቸውን ተረድተናል ብለዋል የኮሚሽኑ የሰብአዊ መብቶች ጉዳይ አማካሪው አቶ ኢማድ አብዱልፈታ። ይህ ኢንሲደንት አርብ አካባቢ ችግሩ እንደተፈጠረው መንግስት ከፌዴራልና ከክልል የጸጥታ ኃይሎችን ወደዛ ልኮ አካባቢውን የማረጋጋት ስራ እየሰራ እንደነበረ መረጃዎች አሉን። በተሰራው ስራም የተሻለ መረጋጋት እንደተፈጠረና ተጨማሪ ጥቃቶች እንዳይፈጸም ማድረግ እንደተቻለ መረጃዎች አሉን። ባለሙያዎችን መላክ አልቻልም። ምናልባት ወደፊት እንደ አንድ እንትን የምንወስደው ይሆናል ነገሮች ከተረጋጉ በኋላ። ስለ ጉዳዩ ተጨማሪ መረጃ ለማግኘትና አሁናዊ የአካባቢ ሁኔታ ላይ ለመጠየቅ ወደ ጅማ ዞን አስተዳደር ባለስልጣናት የእጅ ስልክ በተደጋጋሚ ብንደውልም ስልካቸው አይነሳም። የክልሉ የጸጥታና አስተዳደር ኃላፊዎች ስለ ጉዳዩ ማብራሪያ ጠይቀን ከ30 ደቂቃ በኋላ ደውሉ ቢሉንም በተደጋጋሚ በተባለው ሰዓት ብንደውልም መልስ የለም። የኢትዮጵያ ሰብአዊ መብቶች ኮሚሽን በነዋሪዎች ላይ ተጨማሪ ጉዳትና የሰዎች ሞት ለመከላከል አፋጣኝ እርምጃ እንዲወሰድ በማሳሰብ በሲቪል ሰዎች ላይ የሚደርሱ ጥቃቶች ተደጋጋሚነትና መስፋፋት የጸጥታ መዋቅሩ የመከላከልና የዝግጅት አቅም ላይ ከፍተኛ መሻሻል እንዲደረግ ጠይቋል። ለዶቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ተከታዩ ዘገባ ደግሞ አድማጮች ወደ ድሬዳዋ ነው የሚወስደን። በድሬዳዋ አስካሁን ካለው የምርጫ ሂደት ጋር በተያያዘ በምርጫ አስፈጻሚዎች ላይ የተፈጸመ መጠነኛ ድብደባን ጨምሮ አራት ወንጀሎች ማጋጠማቸውን የመስተዳድሩ ፖሊስ አስታወቀ። በመስተዳድሩ ከሚወዳደሩ የተቃዋሚ ፓርቲ ተወካዮች መካከል የአማራ ብሔራዊ ንቅናቄ አብን የፖሊስን ስራ የሚመሰገን ነው ብሏል። ከድሬዳዋ መሳይ ተክሉ ዝርዝር ዘገባ አለው። የድሬዳዋ አስተዳደር ፖሊስ ኮሚሽን ኮሚሽነር አለሙ መግራ ለሚዲያ በሰጡት መግለጫ እስካሁን ካለው የምርጫ ሂደት ጋር በተያያዘ በምርጫ አስፈጻሚዎች ላይ የተፈጸመ መጠነኛ ድብደባን ጨምሮ አራት ወንጀሎች ማጋጠማቸውን ገልጠዋል። ከምርጫ ጋር በተያያዘ ያጋጠሙ እስካሁን አራት ወንጀሎች አሉ። እነኛ አራት ወንጀሎች ሁለቱ በምርጫ አስፈጻሚዎች ላይ ቀላል ድብደባ መፈጸም እጅ ከፍንጅ ሰዎች ተይዘው ለህግ ቀርበዋል። አንደኛው የምርጫ ጣቢያ መመለከቻ ባነርን ቀዶ እሱም ለህግ ቀርቧል። ሶስተኛው በስልክ ማስፈራራት ነው። ይሄ መዝገብ ጠራ ተጠርጣሪ ግን አልተያዘም። ማጣራት ይፈልጋል። ለዚህ በአጠቃላይ ከምርጫው ጋር ተያይዞ የገጠሙ ነገሮች እነዚህ ናቸው። ከመራጮች ምዝገባ ጋር በተያያዘ ሰዎች ወደ ምርጫ ጣቢያ የማይሄዱት የሚያስፈራራቸው አካል አለ የሚል ጥርጣሬ ነበረን ያሉት ኮሚሽነሩ ማንነቱን ባይገልጡም በተሰራ የጸጥታ ስራ የተሻለ ውጤት ተገኝቷል ብለዋል። እኛ እንግዲህ የመራጮችን ምዝገባ በቁጥር የምንገመግመው ከጸጥታ አኳያ ነው። ሰዎች ወደ ምርጫ ጣቢያ የማይሄዱት የሚያስፈራራቸው ወይም ደግሞ የሆነ ነገር የሚያደርጋቸው ኃይል ሊኖር ይችላል የሚል ጥርጣሬ ስላለን የተለያየ ቦታ ይህን ነገር ስምሪት በመፈጸም አስፈጻሚዎችም የሆኑ መራጮች ያለምንም የጸጥታ ችግር ወደ ምርጫ ጣቢያ ሄደው እንዲመዘገቡ የሚያስችል የጸጥታ ስራ ሰርቶ ድሬዳዋ በተሻለ ሁኔታ የመራጮች ምዝገባ ተቀናማል የሚል ኢንፎርሜሽን ደረጃ እሱን ያለ። ኮሚሽነር አለሙ ምርጫው ያለምንም የጸጥታ ችግር እንዲከናወን እቅድ ወጥቶ እየተሰራ መሆኑን ጠቅሰው የጎላ ችግር አለመፈጠሩንና ከተቃዋሚ ፖለቲካ ፓርቲዎችም በጸጥታ ዙሪያ የቀረበ ቅሬታ አለመኖሩን አስረድተዋል። ከምርጫው ጋር በተያያዘ በድሬዳዋ አካባቢ የገጠመን ሙሉ ችግር የለም። ተፎካካሪ ፖለቲካ ፓርቲዎችም ከዚህ ጋር ተያይዘው ምንም አይነት በጸጥታው አካል ጫና ደርሶብናል ወይም ደግሞ እንደዚህ ምናል የሚሉት የሚያነሱን ነገር የለም። ይሄ የኢትዮጵያ ሰብአዊ መብት ኮሚሽንም ያረጋገጠው እኛ ጋር መጥቶ ይህን አረጋግጦ የሄደበት ጉዳይ ነው ያለው። ስለዚህ የትኛው ፖለቲካ ፓርቲዎቹ ያለምንም ስጋት እንግዲህ የተወዳደረ ቅስቀሳዎችንም እያካሄደን ያለው ሰው በጸጥታ በኩል የቀረበ ነገር የለም። በመስተዳድሩ ከሚወዳደሩ የተቃዋሚ ፖለቲካ ፓርቲዎች አንዱ የሆነው የአማራ ብሔራዊ ንቅናቄ አብን ድሬዳዋ ቅርንጫፍ ሰብሳቢ አቶ የሽጥላ ማሞ የጸጥታው ሁኔታ ጥሩ መሆኑን ተናግረዋል። በእኛ በኩል የጸጥታውን ሁኔታ በተመለከተ የድሬዳዋ ፖሊስ ኮሚሽን የሰጠው መግለጫ ትክክል ነው ብለን እናምናለን። በምንጠይቃቸው ድጋፎች ሁሉ ቀድሞው ተባባሪ የመሆን ሁኔታ በተግባር አሳይተውናል። ከተማ መኪና ቅስቀሳም ላይ ሆነ መንገድ ላይ ቅስቀሳ ለማድረግ ባሰብንበት ሚያዝያ 10 እንኳን ቀድሞ ተገኝተው ጸጥታውን ለማስከበር ሞክረዋል። ቅዳሜ ዕለት ደግሞ እንደዚሁ ሌላ ፕሮግራም ነበር፣ እዛም ላይ መጥተው አነጋግረውናል። ነጥሩ የመግባባት ሁኔታ ነው ያለው እና በዚህ አጋጣሚ እንዲያውም እናመሰግን እንወዳለን። ከምርጫ ጋር በተያያዘ ያለው የጸጥታ ማስከበር ስራ ጥሩ ቢሆንም በህብረተሰቡ ውስጥ ስጋቶች መኖራቸውን ግን አንስተዋል። ናይ ከተማው ሁኔታ በምርጫ ላይ በተመለከተ ሰላም ነው፣ ተባባሪ ነው። ግን ያው የህዝቡ ስሜት ደግሞ ስጋት የለም ብሎ ማለት አይቻልም። በህዝቡ ውስጥ ስጋቶች እንዳሉ የሚታዩ ነገሮች አሉ። ምን አይነት ስጋቶች ናቸው? አሁን የተለዩ ኃይሎች ገብተዋል የሚባል ነገር የሚናፈስ አለ፣ በህብረተሰቡ ስጋት ያለበት ማለት ነው። በአካባቢያችንም ራሳችንን ለማምን ሰጠን ማን ሰላም ሆኖ እንተኛለን ብለን የሚል ሀሳብ ያላቸው ሰዎች አሉ። ማለት አካባቢያችን ጸጥታ ላይ ጥርጣሬ ያለን የሚሉ የምትሰማው ነገር አለ፣ ያው እንደ ህዝብ ውስጡ ስትኖር ማለት ነው። እና ያንን ጉዳይ ደግሞ ፖሊስ ኮሚሽንም የራሱን ክትትልና ጸጥታ የማስከበር እንደሚያደርግ የሚታይ ነገሮች አሉ። አስተዳደሩ ፖሊስ ኮሚሽን ኮሚሽነር አለሙ መግራ የሚናፈሰው ወሬ መሰረት የሌለው መሆኑን ጠቅሰው እንዲህ ያለው ስጋት በህብረተሰቡ ዘንድ ሊኖር አይገባም ብለዋል። የጸጥታ ኃይሉ ከአጎራባች አካባቢዎች ጋር ጭምር በጋራ እየሰራ መሆኑንም አስረድተዋል። ለዲደብሊው ዘገባ መሳይ ተክሉ ድሬዳዋ። በኢትዮጵያ የተለያዩ አካባቢዎች የሰላም እጦት ቢኖርም ምርጫን ማካሄድ ካለማካሄድ እንደሚሻል የተለያዩ ፖለቲከኞች አመለከቱ። አስተያየት ሰጪዎቹ ምንም እንኳ ማንኛውም ምርጫ ሰላምን ቢፈልግም በዚህ መፈናቀልና የጥቃት ስጋት ውስጥ ምርጫው መካሄዱ ቢቀር የባሰ አደጋ ሊሆን እንደሚችልም ያሳስባሉ። ሌሎች አስተያየት ሰጪዎች በበኩላቸው በዚህ ሁኔታ ምርጫ ማካሄድ ተገቢነት የለውም ነው የሚሉት። ከአዲስ አበባ ዮሐንስ ገብረ እግዚአብሔር ዘገባ አለው።
በተለያዩ የሀገሪቱ አካባቢዎች ምርጫን ለማካሄድ ወሳኝ የሆነውን ሰላም እየራቀ ግጭት፣ ጥቃት፣ ሞት፣ መፈናቀል ባለበት ሁኔታ መራጮች በመራጭነት ለመመዝገብ ፍላጎቱ ወርዶ ከሚጠበቀው በታች መራጮች በተመዘገቡበት የፖለቲካ ፓርቲ አመራሮች በታሰሩበት በታቀደው መሰረት ምርጫ ጣቢያዎች ባልተከፈቱበት እንዲያም ሲል የምርጫ አስፈጻሚዎች አበል አልተከፈለንም በሚል የተከፈቱ የምርጫ ጣቢያዎች በሚዘጉበት ሁኔታ እውነት ምርጫ ማካሄድ ይቻላል? በዚህ ሁኔታ ከሚካሄድ ምርጫ ቢቀርስ የሚሉ ትንታኔዎች እየተደመጡም ነው። የወልዲያ ከተማ ነዋሪ የሆኑት አቶ አዳነ ጥላሁን ከሰባዎቹ ጀምሮ በተለያየ የፖለቲካ ፓርቲዎች በተሳታፊነታቸው ይታወቃሉ። እሳቸው ተከታዩን ሐሳብ ብለዋል። ያው እንደምታውቀው ምቹ ሁኔታ የለም። በየቦታው መፈናቀል አለ፣ በየቦታው ሞት አለ፣ በየቦታው ግርያ አለ፣ ናትርምስ አለ። ግን ከወደፊት ከሩቅ ግብ አኳያ ስታየው ይሄ አሁን ያለው መፈናቀሉና ያለው አለመረጋጋቱ እንዳለ ሆኖ ምርጫው አለመካሄዱ ደግሞ የባሰ አደጋ ነው። ምክንያቱም የምርጫ ካልተካሄደ በሀገሪቱ ላይ አመራር የሚሰጥ ህጋዊ መንግስት አይኖርም ማለት ነው። ያ ደግሞ እንደውም በውስጥም በውጭም ለሚገኙ ጠላቶቻችን ትልቅ በር ነው የሚከፍተው እና ህጋዊነትን ለመላበስ የግድ እየመረረንም ቢሆን በተገኘችው ቀዳዳ ምቹ ሁኔታም ባይኖር የግድ ምርጫው መካሄድ እንዳለበት እና አንድ ህጋዊ የሆነ አካል ወደ ስልጣን መውጣት እንዳለበት ነው እኔ የማምነው። የሐዋሳው የፖለቲካ ሳይንስ ምሁር አቶ ደያም ዳሌሞ ካለማካሄድ መካሄዱ ይሻላል ባይናቸው። ያው ሁላችንም እንደ ባለሙያ እንደምንመለከተው ማንኛውም ምርጫ ሰላምን ይፈልጋል። አሁን ባለው ሁኔታ ሰላም እየመሰረታለሁ አመጣለሁ ብሎ ነው መንግስት እየተንቀሳቀሰ ያለው። እስካሁን ብዙ ቦታዎች ላይ ያልመጣባቸው ቦታዎች አሉ። ስለዚህ ይሄ ሁኔታ ከዚህ የሚሻሻል ይሆናል ብለን ተስፋ በማድረግ ነው እንግዲህ ምርጫ መካሄድ ይችላል የምንለው። አሁን ካለው እኔ በቅርብ የማውቃቸው አካባቢዎች አሉ። ለምሳሌ ደቡብ ውስጥ አሁን አማሮ በጣም ችግር ላይ ነው ያለ ነው። ሌሎች ቦታዎችም እንደዚህ ችግሮች አሉ። በየቀኑ ደግሞ እንደ አዲስ የሚፈጠሩ አሉ። እነሱን ኮንትሮል አደርጋለሁ ብሎ መንግስት በገባው ቃል መሰረት ከተሄደ ያው ምርጫው ቢካሄድ ነው የሚሻል። ምክንያቱም የምርጫው አለመካሄድ ደግሞ ሌላ ሌጂትመሲ ክራይሲስ ይፈጥራል። ኦልሬዲ ፊትም አሁን ያው እንደምናውቀው ብልጽግና ከኢህአደግ ነው ስልጣን የወሰደው። ስለዚህ ራሱ ያለ ምርጫ መቀጠል የሚችልበት የሌጂትመሲ ችግር ስለሚፈጥር ምርጫ እንደገና መክፈቱ አስቸጋሪ ነው፣ ግን ሰላም መፈጠር አለበት የሚል ነው ያለኝ። የቀድሞው የሰማያዊና የኢትዮጵያውያን ብሔራዊ ንቅናቄ መሪ የአሁኑ የህብር ኢትዮጵያ አባል ኢንጂነር ይልቃል ጌትነት ግን ምርጫው መካሄድ የለበትም ባይ ናቸው። ወል እኔ ምርጫ ቆይቻለሁ ይሄን አቋም ከያዝኩ በየጊዜውም የሚመጡት ነገሮች ያንኑ ሐሳቤን የሚያጠናክሩ እንጂ ከዛ ሐሳቤ የሚያርቁኝና የተለየ አመለካከት እንዲይዝ የሚያደርገኝ የኢትዮጵያ ነባራዊ ሁኔታ በፍጹም አላገኘሁም። እና ባጭሩ ለመመለስ ኢትዮጵያ በየትኛው መመዘኛ ቢሆን ምርጫ የምታደርግበት ነባራዊ ሁኔታ ላይ አይደለችም። ምርጫውን ለማስቀረትም የሚፈልጉ አሉ። ምርጫውን ተከትሎ ችግር ለመፍጠር የሚፈልጉም አሉ። በዚህ ሂደት ውስጥ ደግሞ በመንግስት በኩል በዚህም በዛም ተብሎ የተመረጠ መንግስት አለ ለማለት የሚሄድበት ነገር ሁሉ ሌሎችን የሚያስከፋ ነገር አለ። ቀደም አንተ ግጭት ብለህ የገለጽከው በትግራይ ውስጥ ያለው የለየለት ጦርነት አለ። ይሄ ሁሉ ደግሞ ይሄንን በቀጠናው ዙሪያ ከዚህ አድቫንቴጃቸውን ለመውሰድ ያሰፈሰፉ የሩቅም የቅርብም ጠላቶቻችን እና በቀጠናው ራሳቸውን ፍላጎት ለመስከል የሚፈልጉ ኃይሎች አሉ። በሱዳንም ተወረናል 40-50 ኪሎ ሜትር። ስለዚህ ይሄ ሁሉ ነገር ባለበት የአባይ ግድብ ሁኔታ እና የግብጽ ጉዳይ አለ። በዚህ ሂደት ውስጥ ተነጋግሮ ቀስ ብሎ በረጋ ሁኔታ መሄዱ ይሻላል እንጂ እንደው በምርጫ ሌጂቲሜሲ ኢትዮጵያ አግኝታ አታውቅም። እንደዛ አይነት ምርጫ ማድረገን አናውቅም። ያንን የሌጂቲሜሲ መሰረት አድርጎ ብዙ ዋጋ ገር ማስከፈል የጠቀሜታ ያለው ነገር አይመስለኝም። በየትኛውም መንገድ ምርጫ ለመደረግ የተሻለ አማራጭ ነው ብዬ ነው የማምነው። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ። ኮቪድ-19 ህንድ ውስጥ ከዚህ በፊት በሌሎች ሀገራት ባልታየ ሁኔታ እየተስፋፋ እጅግ በርካቶችንም በየዕለቱ እየገደለ ነው። ሁለተኛው ዙር የተዋሲው ወረርሽኝ በሀገሪቱ ከተቀሰቀሰ ወዲህ በየዕለቱ ከ300,000 ሰዎች በላይ በተዋሲው መያዛቸው የሚመዘገብ ሲሆን የሞቱትም ከዚሁ እንደሚበልጡ ከህንድ የሚወጡ ዜናዎች ያሳያሉ። ቁጥሩም በበሽታው መያዛቸው በምርመራ ተረጋግጦ ይፋ ከሚወጣው ሊጨምር እንደሚችልም ይገመታል። የሐኪም ቤት አልጋዎችና የኦክስጅን እጥረት የህክምና ባለሙያዎችን ችግር ላይ ጥሏል ነው የሚባለው። በዚህም መሃል የሀገሪቱ መንግስት ለዜጎች በጅምላ ክትባት ለመስጠት እየታገለ መሆኑ ተሰምቷል።
ገበያው ንጉሴ ከብራስልስ ዝርዝር ዘገባ አጠናቅሯል። ህንድ የመጀመሪያውን ዙር የኮሮና ወረርሽኝ በመቆጣጠር ባራነስትነሳ የነበር ቢሆንም ካልደፈው የካቲት ወር ጀምሮ የተከሰተው የሁለተኛው ዙር ወረርሽኝ ግን በአሁኑ ወቅት ከአቅም በላይ በመሆኑ ሰዎች ያለምንም የህክምና እርዳታ በየቦታው እየረገፉ እንደሆነ ነው የሚወጡ ሪፖርቶች የሚገልጹት። ባለፉት 24 ሰዓት ብቻ 360 ሺህ ሰዎች የኮሮና በሽተኞች የተመዘገቡ ሲሆን የሞቱት ደግሞ ከ3 ሺህ በላይ ነው ተብሏል። ህንድ 18 ሚሊዮን በኮሮና ተዋሲ ተጠቁና የታመሙ ሰዎች ያሉባት በመሆን ከአሜሪካና ብራዚል ቀጥላ ያለች ናት ሲባል የነበር ቢሆንም አሁን ግን ባለፉት 7 ቀናት ብቻ ከ1 ሚሊዮን ሰዎች በላይ በተዋሲው እንደተጠቁ ነው የሚነገረው። በብዙዎች ትልልቅ ከተሞች የሚገኙ ሆስፒታሎች አልጋዎቻቸው በሙሉ በመያዛቸውና የኦክሲጅን እጥረትም ስላጋጠማቸው ተጨማሪ በሽተኞችን ተቀብሎ ማከም አልቻሉ። በዚህ ምክንያት ዛሬ በህንድ ህክምና ማግኘት ቀርቶ በክብር መሞትና መቀበር አልተቻለም ነው የሚባለው። የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ሁኔታውን ልብ ሰባሪ ሲሉ ገልጸውታል። The situation in India is beyond heartbreaking. ድርጅታቸው ይህንን በህንድ እየደረሰ ያለውን ሰብአዊ እልቂት ለመግታት የሚደረገውን ጥረት ለማገዝ የህክምና መሳሪያዎችን፣ የኦክሲጅን ማከማቻዎችን፣ ተንቀሳቃሽ ሆስፒታሎችንና 2600 የህክምና ባለሙያዎችን የላከ መሆኑን አስታውቀዋል። ሌላኛዋ የድርጅቱ ባለስልጣን ዶክተር ማሪያ ቫን ኬርኮቭ በበኩላቸው የዚህ አይነት ሁኔታ ከዚህ በፊት በሌሎች ሀገሮች ያልታየ መሆኑን ገልጸው ጥንቃቄ ካልተደረገና ዝግጁነትም ከሌለ ግን በሌሎች ሀገሮችም ተመሳሳይ አሳዛኝ ሁኔታ ሊፈጠር ይችላል ሲሉ አስጠንቅቀዋል። This can happen in a number of countries, in any countries, if we let our guard down. ህንድ በዓለም ትልቋ የክትባትና ኦክሲጅን አምራች ሀገር መሆኗና የመጀመሪያውንም ወረርሽኝ በተሳካ ሁኔታ ተቋቁማ ስለነበር የአሁኑ ወረርሽኝ ስፋትና እየደረሰ ያለው እልቂት አነጋጋሪ ሆኗል። ብዙዎች የጠቅላይ ሚኒስትር ናሬንደራ ሞዲን መንግስት ጠያቂ በማድረግ ይከሳሉ። የተከሰተው የኦክሲጅን እጥረትና የሆስፒታሎች አቅም ማነስ በህንድ ደረጃ ሊከሰት የማይገባው ነበር የሚሉ ህንዳውያን በርካታ ናቸው። አንድ ህንዳዊ የህክምና ባለሙያ ለመገናኛ ብዙሃን ሲናገሩ እንደተሰሙት ይህ ሁሉ እልቂት ሊደርስ አይገባውም ነበር። These are deaths that could be averted with an $80 oxygen cylinder for a week. ይህን ሁሉ ሞት በሳምንት የ80 ዶላር የኦክሲጅን ሲሊንደር መከላከል ይቻል ነበር። ይህ ሁለተኛው የኮቪድ ማዕበል ልንከላከለው የማንችለው አልነበረም በማለት መንግስትን ተጠያቂ አድርገዋል። I don't think the second wave was unavoidable. ለወረርሽኙ በዚህ መጠን መስፋፋትና ለተፈጠረው እልቂት የህክምና ባለሙያዎች ሶስት ምክንያቶችን በመጥቀስ ሌሎች ሀገሮችና መንግስታትም ልብ እንዲሏቸው ያሳስባሉ። እነሱም የችግሩን ስፋትና ጥልቀት ማቅለልና መዘናጋት፣ ለተዋሲው መሰራጨት አመቺ ሁኔታዎችን ማስቆም አለመቻልና አዲስ የተዋሲው ዝርያ መከሰቱ ናቸው ነው የሚሉት። የህንድ መንግስት ምናልባትም የመጀመሪያውን የኮቪድ ወረርሽኝ መከላከል ሲያለው በሚል ቁጥጥሩን ይበልጥ ከማጠናከርና የጤና ተቋማትን አቅም የበለጠ ከመገንባት ይልቅ መዘናጋትን መርጧል በማለት መንግስትን የሚከሱት ባለሙያዎችና ተቃዋሚዎች በብዙ ሺህ የሚቆጠሩ ሰዎች ተሳተፉባቸው የሃይማኖትና የፖለቲካ ስብሰባዎችና በዓሎች ያለበቂ ጥንቃቄ እንዲካሄዱ መፈቀዱ ተዋሲውን በስፋትና በፍጥነት እንዲሰራጭ አድርጎታል ይላሉ። ህንድ አይነተኛ የክትባት አምራች ሀገር ሆና እስካሁን ከህዝቧ 2% ብቻ የተከተበ መሆኑ ሌላው እንቆቅልሽ ሲሆን በህንድ ለክትባት ፈቃደኛ ያለመሆን አዝማሚያ እንደሚታይም ይነገራል። አሁን ግን መንግስት ከመጪው ግንቦት መጀመሪያ ጀምሮ ሁሉንም አዋቂ ሰው ለመከተብ ዝግጅት አድርጓል እየተባለ ነው። በሌላ በኩል ይህ በኮቪድ-19 ወረርሽኝ ምክንያት በህንድ እየታየ ያለው አሳዛኝ እልቂት ለሌሎች መንግስታትና ህዝቦች ማንቂያ ደወል በመሆን እንደሚያገለግልና የኮሮና ተዋሲን ስርጭት ለመግታትና ክትባቱንም ለማዳረስ የሚያደርጓቸውን ጥረቶች ሳይዘናጉ እንዲቀጥሉ ሊያደርግና ሊያነቃቃ ይችል ይሆናል የሚል ተስፋም አጭሯል። ገበያው ንጉሴ ለዲ ደብሊው ብራስልስ። አድማጮች የምሽቱ